በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የማርቆስ ወንጌል ክፍል ተማሪዎች እንደምን ቆያችሁ? ባለፈው ክፍል 51ን ማርቆስ ወንጌል 15 እስከ ቁጥር 26 ያለውን ተምረን ነበር። ጌታችን መስቀሉን እንደተሰቀለ አይተን የመስቀሉንም ሐሳቦች በደንብ ተምረን ነበር። እንግዲህ ይህን ትምህርት ማግኘት የምትፈልጉ ፕሌሊስት ላይ ማርቆስ ወንጌል በሚለው ፎልደር ውስጥ ታገኙታላችሁ። አሁን ክፍል 52 ከማርቆስ ወንጌል ምዕራፍ 15 26 ጀምሮ ያለውን እናጠናለን። መንፈስ ቅዱስ ሁላችንን ልብ በብርሃኑ ይሙላ። በሰቀሉትም ጊዜ 3 ሰዓት ነበር። የክሱም ጽፈት የአይሁድ ንጉስ የሚል ተጽፎ ነበር። ያው ሲሰቀል ያው 3 ሰዓት ነበር እና 3 ሰዓት ሲሆን በተለያዩ ሀገሮች ሰዓቱ ይለያያል። እንደየ አገሩ ጂኦግራፊ ሰዓቱ ይለያያል። ይሄ ሰዓት አቆጣጠር የተጠቀሰው በአይሁድ የሰዓት አቆጣጠር ነው። 3 ሰዓት ላይ ነው የሰቀሉት። ነገር ግን በሚሰቀል ጊዜ አንድ ወንጀለኛ የወንጀሉ ምክንያት በመስቀሉ ላይ ይጻፍ ነበር። ምክንያቱም ሰዎች ያንን እያዩ እንዲቀጡ እንዲማሩ፣ ደግሞም ፍርድ ተፈጽሟል፣ እውነተኛ ፍትህ ይሄ ነው፣ በዚህ ምክንያት ነው የሰቀልነው ለማለት ለሁለት ምክንያት የወንጀለኞች የስቁላን የክስ ጽሕፈት ይጻፍ ነበር። አሁን እዚህ ጋር ጲላጦስ ነው ይህንን ጉዳይ የጻፈው። ጲላጦስ ሲመረምረው ጌታ ላይ ምንም ወንጀል አላገኝም። ወንጀሉ የአይሁድ ንጉስ ወይም ክርስቶስ መሆኑ ብቻ ነበር። የአይሁድ ንጉስ ማለት ክርስቶስ ማለት ነው። ኢየሱስ ናዝራዊ ንጉስ አይሁድ፣ የአይሁድ ንጉስ ክርስቶስ ኢየሱስ፣ የናዝሬቱ ኢየሱስ ብሎ ጻፈ። ይሄ ነው ያሰቀለው። ሌላ በደል፣ ሌላ ኃጢአት አልተገኘበትም ማለቱ ነው። እንግዲህ ጲላጦስ በችሎቱ ሲመረምረው በግሉ በራሱ ህይወት ኃጢአተኛ ሆኖ አላገኘው። ምንም የሚከስበት ምክንያት አላገኘም። በእርግጥም ጻድቅና ፍጹም ስለነበረ ክርስቶስ። ነገር ግን ክርስቶስ የተሰቀለው ኃጢአተኛን ዓለም ስለወከለ ነው። የሰዎችን ሁሉ ዕዳ ሰዎች መሞት ይገባቸው ነበር፣ አለዛ ደግሞ ክርስቶስ ሞቶ የሞትን ዕዳ መክፈል ነበረበትና በዚህ ምክንያትም ጭምር ነበር የተሰቀለው። ስለዚህ ኢየሱስ ክርስቶስ ለሟቾች ምትክ ሆኖ የሞተ ንጉስ ነበረ። ኢየሱስ ናዝራዊ ንጉስ አይሁድ፣ ንጉስ እስራኤል፣ የእስራኤል ዘነፍስ ወይም በነፍሳቸው እግዚአብሔር እስራኤል የሆኑ የዓለም ህዝብ ሁሉ ንጉስ ነው። ምክንያቱም ንጉስ የሆነበት ምክንያት በግድ በኃይል አስገብሮን በጦርነት ማርኮን ሳይሆን የእኛን ጦስ ተሸክሞ መስቀል ላይ በመውጣት በፍቅሩ ኃይል ገዝቶን ንጉሳችን እንዳደረግነውም ጭምር የሚያሳይ የክስ ጽሕፈት ነበር። ከእርሱም ጋር ሁለት ወንበዴዎች ነበሩ፣ በቀኙ አንዱን በግራው ሰቀሉ። መጽሐፍም ከአመፀኞች ጋር ተቆጠረ ያለው ተፈጸመ። እንግዲህ በጣም አስገራሚ ዓለም ነው የመስቀሉ ስራ እና እንዳያችሁት ግራና ቀኝ ሁለት ወንበዴዎች ተሰቅለዋል። ለምንድን ነው? ወንበዴ ነው ለማለት ነው። በጣም ለማመሳሰል ፈልገው ነው። በትክክልም ወንበዴ ከነበሩ ሰዎች ጋር የሰቀሉት። ከአመፀኞች ጋር ተቆጠረ የሚለው የመጽሐፍ ቃል ተፈጸመ። ይህንን ትንቢት የተናገረው ኢሳይያስ 53ኛው ምዕራፍ ቁጥር 12 ላይ ነው እና ይሄ ቃል ተፈጸመ። አስቀድሞ ከአመፀኞች ጋር እንደሚሰቀል እና አመፀኛ እንደሚቆጠር ያሳያል። አመፀኞችን ከወከለ፣ በደለኞችን ከወከለ ከአመፀኞች ጋር መቆጠሩ ግድ ነበር። ወንበዴዎችን ከወከለ ከወንበዴዎች ጋር መቆጠሩ ግድ ነበር። እንግዲህ መስቀል ላይ በወንበዴዎች መካከል መሰቀሉ እኛን ወንበዴዎቹን መወከሉን ጭምር ሲያሳይ የዓለምን ፍርደ ገምድልነትም ጭምር ደግሞ ያሳያል። የበደለ ካልበደለ ጋር አንድ ላይ መስቀል የምትችል ዓለም ስለሆነች ይቺ ዓለም ወደፊት በክርስቶስ ዙፋን ችሎት ትዳኛለች፣ ይፈረድባታል። ይህም ብቻ አይደለም፣ ኢየሱስ ክርስቶስ ዛሬም ድረስ በአመፀኞች መካከል ተከቦ የሚመለክ ነው። ጌታ ኢየሱስ ክርስቶስ በውበቱ በቅድስናው በተወዳጅነቱ መጠን ለዓለም አልተሰበከም። ምክንያቱም ጌታን የከበቡ ብዙ አመፀኞች ናቸው። ዓለም የዚህ የወንጀል ምርመራ ትምህርት ውስጥ በዓለም ላይ ከባባድ ወንጀሎች የሚፈጸሙት ፋናቲክ በሆኑ አማኝ በሚመስሉ አክራሪ ጽንፈኛ በሆኑ ሃይማኖተኞች ነው ይላል። ዓለም በወንጀል የወንጀል ሪከርድ ስትመዘግብ ከባባድ ወንጀል ይፈጸሙ የነበሩት ሃይማኖተኛ ነን በሚሉ ሰዎች
መሆኑን ታያላችሁ። ምንድነው ክርስቶስ በአመጸኞች መካከል ዛሬም እንደተቆጠረ ነው የሚያሳየው። በቤተክርስቲያን ብትሄዱ፣ በቤተ እምነቶች ውስጥ ብትሄዱ በጣም ብዙ አመጸኛ ሰዎች አሉ። ለምንድነው እግዚአብሔር ዝም የሚላቸው? እንደዚህ አይነት ግፍ ሲፈጽሙ፣ እንዲህ አይነት አመጽ ሲፈጽሙ ለምንድነው ዝም የሚላቸው? ያንን እስክንገረም ድረስ መስቀሉ አጠገብ የወንበዴዎች መስቀል ተተክሎ እናያለን። እና ይህም ሊገርመን አይገባም። በአጠቃላይ የመስቀሉ ባህሪ ነው። እግዚአብሔር ለእነዚህ አመፀኞች የንስሐ ዕድሜ ሰጥቶ ወደ ራሱ ሊሰበስባቸው ትዕግስት ይሰጣቸዋል። ማንም አይሰበስባቸውም። አመፀኛ ማን ይፈልጋል? ዓለም እንዳያችሁት እነ ወንበዴውን እነ ጥጦስን ዳርክስን ሰቅላቸዋለች እኮ አይደል? ግራና ቀኝ አትታገስም ዓለምን ከእንዲያየት ወንበዴ ጋር ለመኖር ግን መታገስ የሚችል ትዕግስተ ብዙ ምሕረቱ እንደ ባህር የሆነ ጌታ ስለሆነ አጠገቡ ተሰቅለዋል። አጠገቡ ተሰቅለውም የምሕረትን ጊዜ ሰጥቷቸዋል። አንደኛው ተጠቅሞበታል፣ አንደኛው ቀልዶበት ሞቷል። ስለዚህ ዛሬም አመፀኞች ቢከቡት በቤተ መቅደሱ ውስጥ ግማሹን ለንስሐ ግማሹን ለጥፋት ይሆናል። ግን ማንም የማይችለውን ዓለም ተሸክሞ ይኖራል። በዘማሪ ቴዎድሮስ መዝሙር ውስጥ አንድ በጣም ቆንጆ ግጥም አለ። ሞገስ ዘመድ ወገን የሆነኛል፣ እኔን የሚችል ማን ይገኛል? እግዚአብሔር አመፀኞችን የሚችለው እሱ ብቻ ስለሆነ ከእነሱ ጋር ተቆጥሮ እናየዋለን። አብዛኛው የክርስቶስም ወንጀል ከኃጢአተኞች ጋር እንጀራ ይበላል ነው የሚባለው። ዛሬም እንደዚሁ በመንፈሳዊ ዓለም ውስጥ ጠፋ፣ ሸሸ፣ አኮረፈ የሚባልን ሰው ተከትላችሁት በርታ ስትሉት ከእንትና ጋር ታይተሃል ተብሎ ከፍተኛ ፍረጃ ይደርስባችኋል። ልክ ከአይሁድ በጌታ ላይ እንዳመጡት አይነት ከአመፀኞች ጋር መታየትን እንደ ወንጀል ያያል። ግን ከአመፀኛ ጋር መታየትን እንደ ወንጀል የሚያየው ደግሞ በልቡ በጣም ፍጹም አመፀኛ የሆነ ሰው ነው። እና ጌታችን እንደዚህ አይነት ሁኔታ ነበረው። በመስቀል ላይ የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና ዋ ቤተ መቅደስን የምታፈርስ በሶስት ቀን የምትሰራ ከመስቀል ወርደ ራስን አድን አሉት። እንዲሁም የካህናት አለቆችም ደግሞ ከጻፎች ጋር እርስ በርሳቸው የተዘባበቱ ሌሎችን አዳነ ራሱን ሊያድን አይችልም አይተን እናምን ዘንድ የእስራኤል ንጉሥ ክርስቶስ አሁን ከመስቀል ወረድ ይሉ ነበር። ከእርሱ ጋር የተሰቀሉትም ይነቅፉት ነበር። አሁን ምንድን ነው የሚለው? የሚያልፉት የሚያገድሙት ያው በመንገድ ዳር በተራራ ላይ ስለተሰቀለ ለሰዎች መቀጣጫ እንዲደረግ መንገድ ዳር ስለሚሰቀል አላፊ አግዳሚው ሳይመዝን ሳይገመግም እንደው ሰው ያለውን ብቻ የሚል እንደ ወንዝ የሚፈስ በተከፈተለት ቦይ የሚፈስ ማስተዋል የጎደለው ብዙ ሕዝብ ስላለ ጌታን እየነቀፉ ያልፉ ነበር። ራስህን አድን፣ አንተ ወንጀለኛ ነህ። በሶስት ቀን ቤተ መቅደሱን አፍርሱት፣ በሶስት ቀን እሰራለሁ ያልክ ሆይ እስቲ ራስህን አድን አሉት። ኢየሱስ ክርስቶስ ራሱን ሊያድን አልመጣም። ራሱን ሊያድን የመጣ ንጉሥ ቢሆን በመስቀል ላይ ተሰቅለው አይደለም፣ በእጃችን በአይናችን አናየው። ይህንን በታቦር ተራራ ላይ አይተናል። አንዴ ብርሃነ መለኮቱን በገለጠ ጊዜ እነ ጴጥሮስ በፊቱ እንደሞተ ሰው ነው የሆኑት። በዛ ልክ ራሱን ሊጠብቅና ሊያሳይህን ቢመጣ እኛ ልንሰቅለው አይደለም፣ ልናየው አንችልም ነበር። ሊያድነን የመጣው ግን እኛን ነው። መስቀል ላይ በመውጣቱን እኛ ሄዳን ነው እንጂ ከመስቀል ቢወርድ ኖሮ ዲያብሎስ ያሸንፍ ነበር። እና አብዛኞቹ ህዝብ የሚናገሯቸው ንግግሮች የዲያብሎስን ሀሳብ ነበረ። ህዝብ ብቻ አይደለም፣ የሚገርማቸው የካህናት አለቆቹም ጭምር ከሮማ ወታደሮች ጋር አብረው የዘብቱበት ነበር ይላል። የካህናት አለቃ ከሮማ ወታደር ጋር ልክ አይደለም። አንድ ጳጳስ ከአንድ ተራ ወታደር ጋር ሆኖ የሚዘብት ነገር ቢናገር ምንድን ነው የሚሰማ? በጊዜው የአይሁድ ጳጳሳት ናቸው፣ እረኞች ናቸው፣ ካህናት አለቆች ናቸው። ከጭፍሮች ጋር ግብረ ገብ ከጎደላቸው ካልተማሩ ጭፍሮች ጋር አንድ ላይ በኢየሱስ ላይ ዘበቱ ነበር ይላል። እንግዲህ የመንፈሳዊ ህይወት ዝቅጠትን ነበር የሚያሳየው። መንፈሳዊ ሰዎች የሚባሉት ህይወታቸው ከአንድ ጭፍራ ህይወት እኩል መሆኑን ነበር የሚያሳየው፣ መልካቸውና ልብሳቸው እንጂ ውስጣቸው ግን ከተራ ጭፍራና ከከተማ ስራ ፈቶች እኩል እንደሆነ ህይወታቸው ያሳያል። ካህን ሆኖ የእግዚአብሔር መቅደስ አገልጋይ ሆኖ የእግዚአብሔር ቤት በሪያዥ ሆኖ አንድ ሰው ከሰው መሻል አለበት፣ ከሚመራው ከሚያገለግለው ሰው መሻል አለበት። ያውም ደግሞ መስቀል ላይ የሚያቃስትን እያዩ የሚቀልዱ የእግዚአብሔር ሰዎች ሊሆኑ አይችሉም። ጠላት እንኳን ቢሆን ቢራብ አበላ ቢጠማ ጠጣው ነው የሚለው እግዚአብሔር ቃል። መስቀል ላይ እያቃሰተ ሰይ የታባቱ ማለት ይሄ የእግዚአብሔርን መንፈስ ያለመቀበል
የክርስቶስን ልብ ያለማየት አለመረዳት ምልክት ነው። ዛሬም እንዲሁ ነው። ሳይተወገዘልኝ፣ ተባረረልኝ፣ ተነቀለልኝ፣ እንዲሆነልኝ የሚል ትውልድ ብዙ አለ። ምክንያቱም በክርስቶስ ልብ የተቀረጸ ልብ ስለሌለ ነው። አያችሁ፣ መንፈሳዊነት ውስጥ እርሾ ሊውጡ ስላልገባ ነው። የአምልኮ መልክ እንጂ መንፈሳዊነት ስለሚጎድለን ይህንን የሚመሳስሉ ነገሮች በጣም ያስደስቱናል። ጠላት እንኳን ቢወድቅ፣ ጠላት ነው ብለን የምናስበው ሰው ቢወድቅ አልቅሰን ልንቀብረው ነው የሚገባው። ዳዊት ይህን ያስተማረ ሊገድለው ያሰበው ሳውልም እንዴት አድርጎ እጁ ላይ ሲወድቅለት እንዴት እንደራራለት አይተናል። እግዚአብሔር ዳዊትን እንደ ልቤ ያለው በዚህ መንፈሱ ነው። የእግዚአብሔር ልጆች ከሆንም በርኅራኄ መገለጥ አለብን እና የካህናት አለቆቹን ከመስቀል ውረድ እያሉ ከመስቀል መውረድን ይጠይቁት ነበር። ከመስቀል ከወረደ እኛ መስቀል ላይ እንሰቀል፣ የሰው ልጅ ድህነት ከንቱ ይሆን ነበር፣ የቤዛነቱ ስራ ይፈርስ ነበር። ከመስቀል መውረዱን የሚፈልገው ሰይጣን ነበር። ምክንያቱም ኢየሱስ መስቀል ላይ ሆኖ የዲያብሎስን ራስ ነው የቀጠቀጠው። የሴቲቱ ዘር የእባቡን ራስ የቀጠቀጠበት ቦታ መስቀሉ ላይ ነው። ደሞ ሲፈስና ዓለም በእሱ ደም ሲታረቅ የሞት ኃይል የተሰበረው። ስለዚህ ከመስቀል እንዲወርድ በአገልጋዮቹ ካህናትና በጭፍሮች ሰይጣን ይናገረው ነበር። ነገር ግን ለእነዚህ ሁሉ ሰዎች ጌታ መልስ አልሰጠም። ከእሱ ጋር የተሰቀሉትም ይነቅፉት ነበረ። በወላለው ግን የተሰቀለው በግራ የነበረው ወንበዴ ነው። ጌታን የነቀፈው የሰደበው እንግዲህ ጎላ ብሎ የሚታይ በጊዜ ብዙ መስቀለኞች ይሰቀላሉ። ምናልባትም በዛ ያሉ ሰዎች በአካባቢው በርቀትም ያሉ ሊሆኑ ይችላሉ። ነገር ግን በቀኝ ያለው ወንበዴ ጌታን እያየ ንስሐ ይገባና ይጸጸት እንደነበረ እና ጌታ መንግስት ያለው ክርስቶስ እንደሆነ አምኖ በመንግስት አስበኝ ብሎ እንደለመነ ገነት እንደሚገባ ቃል እንደገባለት ያሳያል ሌላኛው የወንጌል ክፍል። እና በአጠቃላይ ጌታን የሚነቅፉ ሳያውቁት የሚፈርዱበት ብዙ እንደነበር ያሳያል። ሁልጊዜም ቢሆን ቤተሰቦች ሳናቅ ከመፍረድ መሰብሰብ ይኖርብናል። በምንም አይነት ሁኔታ በማንም ሰው ላይ በየትኛውም ፖለቲካ ላይ በየትኛውም አመለካከት ላይ የማናቀውን ነገር ዝም ማለት መልመድ አለብን። ምክንያቱም ሰይጣን የማያውቁ ሰዎችን የሚያስታቸው ያሰልፋቸዋል ከራሱ አጠገብ። አሁን አላፊ አግዳሚው ኢየሱስን የሰደበ የሄደው ስለማያውቅ ነው። ሰይጣን ግን ይናገርባቸው ነበር። የካህናት አለቆቹም እንዲሁ ጌታ ኢየሱስ ክርስቶስን በቅናት ታወረው ስላላዩት ሰይጣን ይጠቀምባቸው ነበርና አለማወቅ ሰይጣን እንዲጠቀምብን ትልቅ በር ይከፍታል። እና ሁልጊዜ እግዚአብሔር ሲያግዝ ነው። በእርግጥ ግን ሚዛናዊ መሆን፣ አንድ ነገር በሚዛን ማየት መለካት፣ እግዚአብሔር በሰጠን አይምሮ ክፉ እናደርግ በምንለይበት አይምሮ በርኅራኄ ማየት። ሰው በርኅራኄ ሲመለከት ፈራጅ አይሆንም። ሁሌ ርኅራኄ ፈራጅነትን ትገድባለች። ኢየሱስ ክርስቶስ በዛ ቦታ ላይ የቃሰተ ሰውነቱ በጀራፍና በትራት በደም ተጨማልቆ በእሱ ላይ መዘበት እግዚአብሔር ያልተራመደበት ልብ እንዳላቸው ዮሐንስ መጥምቅ ጮኸ የነበረው እንዲህ አይነቱ ልብ እንዲስተካከል ነበር። አባጣው ጎርባጣው ይስተካከል፣ ተራራው ዝቅ ይበል፣ ሸለቆ ይሙላ። አለማወቅን ነው ሸለቆ ያለው። ተራራ ደግሞ ድንቁርና ግብዝነትን ነው፣ ትዕቢትን ነው። እና እግዚአብሔር ጌታ ያልተራመደበት ልብ ጭካኔ የተሞላ ነው። በውድቀት ደስ ይለዋል። ሁሉ ነገር ሰው ሲወድቅ ሰው ሲዋረድ ደስ ይለዋል። ያንን ቪዲዮ ማየት፣ ያንን ጽሑፍ ማንበብ ደስ ይለዋል። አብዛኛው ሶሻል ሚዲያ ላይ እንዲህ አይነት ዜናዎች ተደማጭነት አላቸው። ለምን? ሰው በሰው ውድቀት ይደሰታል። የክርስቶስ ልብ ያለው ክርስቲያን ጥቂት ስለሆነ ብዙ ሰው በራሱ ምሕረት የለሽ ሕይወቱ ስለተዋጠ ነው። እና እንደዚህ አይነት ልብ እንደነበራቸው ያሳያል። እንግዲህ ይበቃናል። ይህን ያህል ከተማረን 52ን በሚቀጥለው እንማራለን። ጸጋው ይደግፈን፣ ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ቀሲስ አሸናፊ ነኝ። ደህና ቆዩ።